ክብሬ ነው ክብርህን መናገሬ ጽድቄ ነው ፍቅርህን መመስከሬ ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው የት መቼ እንደተጀመረ ባይታወቅም ነገር ግን ሊቃውንተ ቤተክርስቲያን እንዳስቀመጡት ከሆነ መጽሐፍ ተውሪት ከዕብራይስጥ ወደ ግዕዝ ሲተረጎም አብሮ የግዕዝ የመጽሐፍ ትርጓሜ እንደገባ ይታመናል። ከዚህም ሌላ ከሕገ ኦሪት ጋር ሊቃውንተ ኦሪት በንግሥተ ሳባ ከቀዳማዊ ምኒልክ ጋር ስለመጡ እነሱ የመጽሐፍ ትርጓሜን እንዳስተማሩ ታሪክ ይጠቁማል። ታዲያ አንድ የቆሎ ተማሪ ወደ ትርጓሜ ቤት ለመዝለቅ ሲሻ እንከስ የሚጠበቁ ነገሮች አሉ። ይህም አንደኛ ንባብ የማይወድቅበት የቃል ትምህርቱ የሰረጸለት እንዲሁም ደግሞ ዜማን የገፋበት ቅኔ ከቀይ ዘሩ የተንፈላሰሰበት መሆን መቻል አለበት። እንዲሁም ደግሞ የተማሪ ወደ ትርጓሜ ቤቱ ሲመጣ የትርጓሜ መምህር ለፈተና ያቀርቡትና ግስ አወራረዱን ቅኔ አዘራረፉን አይተው ከተሰጣቸው የምስክር ወረቀት ጋር አገናዝበው ወደ ጉባኤ ቤት ያቀላቅሉታል። እንደው መንገድ ይፋጥታብኝ ግን አይ ምነው ምን ልርዳ? እንደው ተይ ተዋሽራ ቅኔ ቤት ቅኔን ቆጥሬ ነበር አመጣጤ። እንደው ትርጓሜ ልዘልቅ ብል መንገድ ይዞ አጠፋችብኝ። እንዴት እዚህ አልፈ መተው እኮ ነው ወላዲቷ። በል ግድ የለም እኔ ወስዳለሁ። ግን በመጀመሪያ ቅኔን ጨርሰ ትርጓሜ ለመማር መምጣት ይበል የሚያሰኝ ነው። ምክንያቱም ንባብ ይገላል፣ ትርጓሜ ግን ያደናል አይደለም የሚባል ግን በመጀመሪያ ቅኔን ጠንቅቀህ ቃል ያው እንደ እግዚአብሔር ፈቃድ እንደ ቸርነቱ ቅኔን ቆጥሬ ጨርሻለሁ። እንደው እኔ ታዘብ የተላከች ደብዳቤ እንዴት ደጋር ጋር በል እኔ ወደዚያው ስለሆንኩኝ ቶሎ በል ናኒ ባልከም ባላቤ ምንትሉኝ ደብረ ማርቆስ ቤኔታ ቀለመ ወርቅ ዘንድ ተገኝተን የመጽሐፍ ትርጓሜ ምን እንደሚመስል እንቃኛለን። እንደምን ዋላችሁ? ዛሬ አንድ እንግዳ አለን። እንደምን ዋላችሁ? እንኳን ደህና መጣ። እንኳን ደህና ቆያችሁ። የኔታ ሲመጡ ድረስ ተያረፍ በል። ያው እኔ እንደ ቅኔ የምወደው ነገር የለም። የቅኔ ቤቱ ትዝታ ታይኖረ የማይጠፋ እንዴት ይረሳል ብለን የቃላት ውስጥ እግዚአብሔር ሲገልጥ ነው እንጂ መች እንዲሁ ይሆናል። ልክ ብለሃል። እንግዲህ ቅኔ ቤት ከጅማሩ አንስቶ ገስ መገስገሱ ዘር ማውጣቱ እስከ ቅኔ ያለው ድረስ እንዴት ይረሳል ብለናል። እናንተዬ እንደው ነገር ያነሳል አይደል? ብሄዱ እንደው ኩድ እኮ ነው እናንተ። እንደው ታይ ታማረኛው ላይ የምናቃቸው ምሳሌ ያን ንግግሮች በሙሉ እንደው በግዙ ሲባሉ ራሱ ቅኔውን ማለት እንዴት የሚመስል እናንተ። ጉረኛ እኮ ነው ደግሞ ዛሬ ምን አመጣሽ? ወልቆ ይነሳል በእጅ ዘግይቶ ይከብራል በልጅ አይደለም የሚባል። ለጠቢብ ጊዜ ኑ ለአንበሳ ይመጥ ትሩም አይደለም። እንዴታ ለጠቢብ አይመሩትም
ለአንበሳ አይመቱት አይደለም የሚባል ወደ ታዲያንም እንደዚህ አንድ ልበላ እንከመ በረ በግ የዋሰ እንከመ አምረ ረይት መየ ወፎሚት መየ አይሸጋ ነው ይሄታ በከበረረ የዋሰ ከመረረ አይመለስም። ምነው መሪጌታ ያጠፋነ ነገር አለ እንዴ? የለም የለም፣ እናንተ አይደላችሁ እንደው ለጫዋለሁ እንዲያ ነው። እናንተ እንደሆነ ዛሬ እውቀታችሁ እንደው ሰፋ ሳይልም አልቀረላችሁ። እንደው ያለነው መጽሐፍ ቤትም ማለት እስቲ እንደው መጽሐፉንም የሚያወሳ አንድ ምሳሌ ንግግርን ይልበላ። በቃል ዛሎ ይትረሳ፣ ወበመጽሐፍ ዛሎ ይትወረስ። በቃል ያለ ይረሳል፣ በመጽሐፍ ያለ ደግሞ ይወረሳል ማለት ነው። መጽሐፍ ውስጥ ልክ እንዲህ የኔታ ነው። ይኸው ቁጭ ብለን እየወረስን ማለት እድሜያቸው ረጅም የኔታም ነው። እንደምን አላችሁ? ይህች እኮ ትንሽ ጉዳይ ገጥማኝ ዘገየው። እንዲህ የኔታ ብሎ ነው? አይ ደግ ነው ደግ ነው፣ ምንም አይደል። በሉ ሰዓቱም ስለሄደ ለጸሎት እንነሳ። አጥብ ገጽዮ ሁለንተናዊ ትምህርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወቅዱስ ይታሰብ ናኩተከዝ አቡነ ዘበሰማያት ይትቀደስ በሰላመ ቅዱስ ገብርኤል ሰላም ለኪ ንበል ባርክኒ ወቀደስኒ እግዝእትነ ፍትሕኒ ወአንጽሕኒ ወአሰሮኒ ሕፃን እሙደ መድኅን መልአከ ብርሃን ውዳሴ ያለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ተሰሜኪ ፍቅርተው ለሐዋርያት ለነቢያት የገለጠውን ጥበብ ምስጢር ለእኛም ይግለጥልን። ከእናታችን ከማምላክ ከወላዲት አምላክ ረድኤት በረከት ይቀበለን። አቡነ ዘበሰማያት በሰላመ ቅዱስ ከመይስ በይለን ኃጣውኢነ የማይሰራ ኃጢአት እግዚአብሔር ይፍታ። በሉ አረፍ አረፍ ነው። እንደምን ውላችኋል? አዲስ እንግዳ አለን። የኔታ አሁን የኔታ ከመንገድ ስመጣ ነው የተገናኘን። ከዋሽራ ቅኔ ቤት ከመምህራም ደማርያም ቅኔ ጠንቅቄ ነው የመጣሁት። እዚህ ማመጣጤ ትርጓሜ ለመማር ነው። መንገዱን አሳየኝ ቢለኝ ላሳየው መጥቼ ነው። አይ ቆንጆ ያው ይድረስ ለወንድሜ ለኔታ ቀለመ ወርቅ። ይህ ደብዳቤ የላኩሎት ከኔ ዘንድ ይማር የነበረ ተማሪ የተመለከተ ነው። ከኔ ዘንድ ቅኔን ተምሮ የጨረሰ ቅኔ ዘረፋንም ጠቅቆ ተምሯል። ታዲያ መልካም ፈቃዱ ተሆነ ትርጓሜውን እንዲዘቁ ወደ እርሶ ዘንድ ልኬዋለሁ። እንደ ልጅ ተንከባክቦ ቀለሙ ሊያስዙልኝ በወላዲቷ ተማጽኖታለሁ። የኔታ አምደ ማርያም። የኔታ አምደ ማርያም እንዲህ በልጅነታችን በንተስማ ብለን አብረን ተበረድ ማለት እንዲ የኔታ አምደ ማርያም አይ ሸጋ ነው ሸጋ ነው። በል መቼስ መጽሐፉም የሚለው እስመ መምህር ህግ ይሁ በረከተ ወይ ሀወር መሀይል ውስታይ የህግ መምህር በረከትን ያድላል ከሀይልም ወደ ሀይል ይሸጋገራል ነውና፣ አንተም ቅኔ ተምሬያለሁ የቅኔ መምህር ነኝ ይበቃኛል ሳትል ዛሬ ትርጓሚ ለመማር መምጣት ይበልም ያስብል ነው። በል አሁን እንግዲህ እንደወጉም አንድ ቅኔ ተቀኝልንና አንድ ቅኔ ዝረፍልንና ወደ ትርጓሚ እንሄዳለን አይደል? የለም የነታ እኛም ቅኔ ቤት ናፍቆናል። አንዴቸው ግስ ይበሉልንና ባይሆን እኛም እንገባለን። ግስ ይበሉላችሁ ነው? በሉ እሺ። ታዲያ ከአንድና ይቀር ከጅማሬው አንስቶ እንበላ። የግስ አርዕስተ ቀለማት ስንት ናቸው? የግስ አርዕስተ ቀለማት 8 ሲሆኑ እነርሱም ቀተለ፣ ቀደሰ፣ ገብረ፣ ባረከ፣ አይመረ፣ ሴመ፣ ብለ፣ ቆመ ናቸው። ይሄ በሉ እሺ። አንድ ግስ እናውረደ እንዲሁ የነታ እሱን ትርጓሜውን ለመማር ስለመጣ ባይሆን አይመረም ቢያወርድ ጥሩ ማይል አይመረ ማለት አወቀም ማይል አይ ሸጋ ነው ሸጋ ነው። በሉ እሺ እርሶ ይዘውት እንደመጡ ያው አንተ ግስ አማርኛውን አግዘው እርሶ ግሱን ያወርዱ። በል ጀምር ጀምሩ። አይመረ አወቀ ያምር ያይመረ አውቀዘ ያይመረ አይምሮ አይምሮ አይማሪ አዋቂ አይማሪያ አዋቂ አይማሪ አዋቂ አይማሪያ አዋቂ እሙር የታወቀ እሙራን የታወቁ እምር የታወቀ እሙራን የታወቁ አይምር አሳዋቂ አይምራን አሳዋቂዎች አይምር አሳዋቂ አይምራን አሳዋቂዎች ሸጋ ነው ሸጋ ነው።
መቼስ የመጽሐፍ ቤት ተማሪ የቅኔ መምህርም በዚያ አይለኩም። ታዲያ አንድ ቅኔ በልልንና ቅኔውን ዝረፍልንና ወደ ትርጓሜ እንሄዳለን። በል ጀምር ተቀኝ። ያው ተዚህ ጉባኤ ቤት ስመጣ እንደው ሊቅሊቅ ኖሯል እንግሊዘኛ ነገር ሲሞክሩ ሰምቻለሁ። እሱን የተመለከተ አንድ ቅኔ ዘመነ ምህረት ኮነ ዘመነ ስጋዌ ቅቡም ዘመነ ምህረት ኮነ ዘመነ ስጋዌ ቅቡም ግዕዝ ወእንግሊዘኛ አንበሳ ወላይ ግዕዝ ወእንግሊዘኛ አንበሳ ወላይ አምጣነ ወፈሩ ደርገ በየ ደብረ ማርቆስ ገዳም። ያው ፍቺ ጌታ ቅቡም የሆነው ዘመነ ስጋዌ ዘመነ ምህረት ሆነ። በደብረ ማርቆስ ጫካ ውስጥ አንበሳና ላይም አንድ ላይ ተሰማሩ። ያው ምስጢሩ ደግሞ ግዕዝና እንግሊዘኛ የተባሉት ላይምና አንበሳ የተባሉት ግዕዝና እንግሊዘኛ በዚሁ በቅኔ ቤት አንድ ላይ ተሰደሩ። አመ ወድቀ ግዕዝ አረጋዊ በዘሳባውያን ፍና አመ ወድቀ ግዕዝ አረጋዊ በዘሳባውያን ፍና ለአንስወቱ ትረውዝ ለአንድ ሶቱ ትረውጥ እንታቲ ወለተ ምሁራን እንዲና። ግዕዝ ሽማግሌ የሆነው ግዕዝ በመንገድ በሳባውያን ፍናሌ በወደቀ ጊዜ የምሁራን ሴት ህሊና የምሁራን ህሊና ሴት መጣ አነሳችው። ምስጢሩ ደግሞ ሽማግሌ ሲወድቅ ሴት ልጅ ልታነሳ እንደምትቃጣ እንደው በዚህ ያላችሁት ሴት መምህራን የወደቀውን ግዕዝ አነሳችሁት እኮ ነው። በልበል ያው አባቶችም እንደሚሉት ነገር የሚጸናው በሶስት ነው። ዛዲያ ቅኔውን አጽናልንና ወደ ትርጓሜ እንሄዳለን። አንደኛችን ነሲአኪ ሳይረ ምግበ አፉኪ በሊሃ ነሲአኪ ሳይረ ምግበ አፉኪ በሊሃ መረድ እዋለ እድግት መረድ እዋለ እድግት ይትን በሊሃ ምግበ አፉኪ ተሳበለው በሉ ቤታችንም የቅኔ ቤት ሆኖ እንዳይገኝ ወደ ትርጓሚያችን እንሂድ አይደል? አሁን እንዳየ ነው የትርጓሚ ቤት ሊቃውንት ተግዕዝ ግዕዝን ጨርሰው በመምጣታቸው ወደ ትርጓሜ ቤት ሲዘርፉ የቅኔ ነገር ሲነሳ ሰውነታቸው እንደ እሳት ይንገበገባል። ታዲያ በዛው መጠን ትርጓሜውን ነገር ሲነሳ በልዩ ተመስጦ በተረጋጋ መንፈስ ሆነው ቃላቱ የድምፅ አወራረዱን ተከትለው በጭንቅላታቸው እያሰላሰሉ ከመጽሐፍት ጋር ሺህ ሰዓት ያነባሉ። አሁን የሚገባው ጳጉሜን ስለሆነ ዘመኑን አስመልክቶ የሚነገረው ስለ ነገረ ምጽአቱ። ስለዚህ አሁን ያለነው ማቴዎስ 24 ማለት አይደለም እንዴ? ስለዚህ ማቴዎስ 24 የሚያወራው ስለ ነገረ ምጽአቱ። ስለዚህ ስለሁሉም ያዘክርልናል። በምን ጀምር? ለሐዋርያት የተገለጠውን ጥበብ ማስተዋል ለኛ የሚገለጥልን መጽሐፉን ገልጠሃል አይደል? በምን ጀምር? ወበጺኦ እግዚእ ኢየሱስ እምቤተ መቅደስ ኮነ ወቀርቡ አርዳኢሁ ወአርአዕሁ ልዕቀት ሕንጻሁ ለቤተ መቅደስ። ጌታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ሄደ፣ ደቀ መዛሙርቱ ወደ እርሱ ቀረቡ። ማለት እንዲህ ሲያምር ይፈርሳል ትላለህን አሉት። የጠዋት ፀሐይ ወድቆበት ሲያሸበርቅ አይተው ወአስአ ወይቤሎሙ ትሬእዩ ዘንተ ኩሎ መለሰ። ይህን ሁሉ ታያላችሁን? ማለት ይህን ይደንቃችኋልን? አማን እለክሙ ኢትሃለ እግዝየ ዲበ ዘኢነስት። እውነት እውነት እላችኋለሁ የማይፈርስ ሆኖ ድንጋይ በድንጋይ ላይ አይቀርም ብዬ እንዳይቀር በእውነት እነግራችኋለሁ። ወእንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ አቢሁ ሀተታ ከጥጦስ ሰራዊት አንዱ
ደንጊያ ሲፈነቅል ድስት ሙሉ ወርቅ አገኘ። እንደዚያ እናገኛለን እያሉ ቤተ መቅደስን ያፈርሷት አንዳንድ ደንጊያ አልደረሳቸውም። አንድም ትሬ እዩኒ ብለህ መልስ። ወእንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ አብሩ አርዳኡን እንተ ባህቲቱም ወይ ቤትሁ። ጌታችን ኢየሱስ ክርስቶስ በቤተ መቅደስ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ወደ እርሱ ቀረቡ፣ ለብቻቸው ጠየቁት። ሦስቱ ባለሟሎቹ እንድርያስን ጨምረው ይጠይቁታል። ንግረነ ማእዜ ይከውን ዝንቱ ወናሁ ይታደግ ለክሙ ቤትክሙ ብሎ ነበርና ቤተ መቅደስ የሚፈርስበት ምንጊዜ ይሆናል? ወምንት ተአምሪሁ ለምጻትከ አማን አማን እብለክሙ ይትርእዩኒ ብሎ ነበርና የምጻትስ? ወለህልፈተ ዓለም የእልፈተ ዓለምስ ምልክቱ ምንድነው አሉት። ወአስአ እግዚ ኢየሱስ ወይቤሉኑ ሩኩ እያስህቱክኑ እንዳያስቷችሁ አስተውሉ አላቸው። እስመ ብዙሃን ሁለትም በስሜ እንዘይሉ አነ ውእቱ ክርስቶስ እኔ ክርስቶስ ነኝ እያሉ ብዙዎች በእኔ ስም ይነሳሉና። ታሪክ በአማራ መንግስት ጊዜ ዘክርስቶስ ይለኛል ብሎ ተነስቶ እንደነበረ ሰቅለው ገድለውታል። ከእርሱ ጋር 700 ሰዎች ሙተዋል። ሰማዕታት ዘክርስቶስ ተብለዋል። አተታ እነዚህ የእውነት ሰማዕታት ሆነው ሳይሆን ዘክርስቶስ ይለኛል ብሎ በሐሰት ተነስቶ ስለነበረ የሐሰት ሰማዕታት ናቸው። ወሶበ ሰማዕትኩ ቀትለ ወድምፀ ሰባኢት ሶር ሲሰበሰብ ጋሻ ለጋሻ ሲላጎድ ገድሎ ሰልቦ ሲያገርስ ብትሰሙ ሁሉ እንዲደንግጡ እንዳትደነግጡ አስተውሉ። እስመ ግብር ይከውን ከማሁ በባሕቱ አኮ በጊዜሃ ዘያሃልቅ ነገር ግን ይህ ሁሉ ይደረግ ዘንድ ግድ አለውና ነገር ግን በዚህ ይፈጸማል ብዬ አልላችሁ። ወይትነስሩ ህዝብ ዲበ ህዝበ ሮም በህዝበ እስራኤል ላይ በጸላትነት ይነሱባቸዋል። አንድም ወይትነስሩ ህዝብ ብለህ መልስ። ህዝበ እስራኤል በህዝበ እስራኤል ላይ፣ ነገስተ እስራኤል በነገስተ እስራኤል ላይ በጸላትነት ይነሱባቸዋል። ሀተታ ከጥቶ ቀን ከጥቶ ሰራዊት ጋር ሲዋጉ ይውላሉ። ማታ ከኒያንግስ እየተባባሉ ስንዝር ሙሉ ሾተር አልፎ ሲሄድ አበጅተው አንዱ እየሸጎጠ ይሄዳል። ገዳዩ ስለማይታወቅ ሞተ እውር ተብሏል። አንድም ህዝበ ሮም በህዝበ እስራኤል ላይ በጸላትነት ይነሱባቸዋል። ህዝበ ሮም ያላቸው ቅሉ ከአርዳሚስ ጋር አብረው የሄዱ የአርዳሚስ ወገን ናቸው። ነገስት ላይ ለነገስት ነገስተ እስራኤል ነገስተ ሮም በነገስተ እስራኤል ላይ በጸላትነት ይነሱባቸዋል። ነገስተ ሮም ያላቸው የአርዳሚስ ልጆች ናቸው። ወይ መጽ ረሃብ ወድልድልድልድልድ ረሃብ፣ ቸነፈር፣ ሽብር ይደረጋል። ወሀከክ በሀገሩ ወዝንቱ ሁሉ ቀዳሚሁ ለህማም ይህ ሁሉ የመከራ መጀመሪያ ነው ማለት በጥቶ ስለሚደረገው መከራ ፊት አውራሪ ነው። አዴሃ ውትባጽሑ ክሙ ያን ጊዜ ከቤተ መቅደስ አውጥተው ይጥሏችኋል። ወወጦ ክሙ ለምንዳቤ ይቀስፉ ክሙ ወቀትሉ ክሙ ይቆየን። በሉ ለጸሎት እንነሳ። የሰማነውን በስነ ልቦናችን ያሳድርብን። ከእናታችን የመጽሐፍ ትርጓሜ
ነገር ግን ሳልናገረው መውረድ የማልፈልገው አንድ ትልቅ ነገር አለ። ይህ ምንድነው? በአሁን ጊዜ የአብነት ትምህርቶቻችን እየተዳከሙ ይገለጡ ነው። ታዲያ ኃላፊነቶቻችንን እየተወጣን ነው ወይስ? ጥያቄው እናንተ ጋር ይቆያል። ነገር ግን ሁላችንም የግዕዝ ቋንቋ ከወደቀበት አረንቋ አንስተን ለቤተ ክርስቲያናችን መሰረት ህልውና ስርዓቷ እንደመሆኑ መጠን ለማንሳት ሁላችንም እጅ ለእጅ እንነሳ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው።